ቀን በስራ ይዛል አካላችሁን ለማሳረፍ ከድካማችሁ ፎይታን ለማግኘት መሽቶ እስክተኙ ትናፈቁ ይሆናል። ይሁንና ተኝተው እንቅልፍ አልወስድ እያላቸው ሌሊቱን ሲገላበጡ የሚያድሩ ስፍር ቁጥር የላቸውም። ስለሆነም ምሽት ላይ ፈጽሞ መደረግ ስለሌለባቸው 12 ስህተቶች ጠቁማችኋለሁ። እናንተም ሰብስክራይብ በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻ እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። ምሽት ላይ በፍጹም መደረግ የሌለባቸው ወይንም በስህተት የምታደርጓቸው፣ አንደኛ፣ ውሃ መጠጣት። ብዙ ጊዜ ውሃ በደንብ ጠጡ ለምን እንደምትባሉ ታውቃላችሁ? አዎ፣ ውሃ ለሰውነታችን እጅግ አስፈላጊ ስለሆነ እስኪጠማን መጠበቅ የለብንም። ነገር ግን ማታ ከመተኛታችሁ 2 ሰዓት አስቀድማችሁ እንዳትጠጡ። አለበለዚያ ግን ለሊት ሽንታችሁ ይመጣል። ሽንት ቤት በመመላለስ ደግሞ የእንቅልፍ ሰዓታችሁ ይዛባል። አብዛኛው ሰው ለሊት ለሽንቱ ከተነሳ ተመልሶ ቶሎ እንቅልፍ አይወስደውም። ሳትሸኑ አፍናችሁት ብትተኙ ደግሞ ኩላሊታችሁ ላይ ችግር ያመጣል ወይንም ያስከትላል። ስለዚህ ለተተኙ አካባቢ በፍጹም ውሃ መጠጣት የለባችሁም። ሁለተኛ፣ መብራት አለማጥፋት። የተረጋጋና ሰላማዊ እንቅልፍ ለመተኛት አይምሯችሁ ከብርሃን ይልቅ ጨለማ ምርጫው ነው። ምን መሰላችሁ? ብርሃንና ጨለማ በአይምሯችሁ ላይ ለሚለቀቁ 2 ሆርሞኖች ትልቅ ሚና ይጫወታል። ለምሳሌ ብርሃን ስታዩ አይምሯችሁ ሴሮቶኒን የሚሰኝ ሆርሞን ይለቃል። ይህ ሆርሞን ደግሞ ንቁና ቀልጣፋ እንድትሆኑ ያደርጋችኋል። በተቃራኒው ደግሞ ሲጨልም አይምሯችሁ ሜላቶኒን የሚሰኝ ሆርሞን ይለቃል። ይህ ሆርሞን ደግሞ አይምሯችሁን ለእንቅልፍ ይጋብዘዋል። ስለዚህ ጨለማ ስታዩ ወይንም ምሽት ላይ አይምሯችሁ ለመተኛት ዝግጁ ይሆናል። ታዲያ መብራት አብርታችሁ የምትተኙ ከሆነ አይምሯችሁ እንቅልፍን አምኖ ለመቀበል ይቸገራል። ስለዚህ አይናችሁ ፍጥጥ እንዳለ ዝም ብላችሁ መገላበጥ ይሆናል። ይህን ችግር ለማስቀረት ልክ ስትተኙ መብራት ማጥፋት ይኖርባችኋል። ሶስተኛ፣ ከመተኛታችሁ በፊት ከባባድ ምግቦችን መመገብ። ከአቅም በላይ በልታችሁ ከተኛችሁ ምቾት ይነፍጋችኋል፣ ቅዠት ይለቅባችኋል። እንዲሁም ከባባድ ምግቦች ተመግባችሁ የምትተኙ ከሆነ በጨጓራችሁ ላይ ችግር ያስከትላል። ይህ ደግሞ በስርዓተ ልመት ላይ ጉዳት አለው። ስለዚህ ሆዳችሁን ነፍቷችሁ ስትገላበጡ ታድራላችሁ። በሌላ በኩል ተርባችሁ መተኛትም አይመከርም፣ ምክንያቱም ጨጓራችሁ የሚፈጨውን ያጣል። በዚህም ራብ ሲያገላብጣችሁ ያድራል። የራት ትክክለኛ መመገቢያ ጊዜ ከመተኛታችሁ 3 ሰዓት ቀደም ብላችሁ መሆን አለበት። ልትተኙ ስትሉ የሚርባችሁ ከሆነ ቀለል ያሉ ፍራፍሬዎች አፋችሁ ላይ ጣል ማድረግ ይመከራል። አራተኛ፣ ናፕ ማድረግ ወይንም ሸለብታ። አንዳንድ ሰው ቀን ላይ እንቅልፍ ሲለው አነቃቂ ነገሮችን ይወስዳል። የተወሰኑ ደግሞ ሽልብታ ምርጫቸው ነው፣ ወይንም ናፕ ማድረግ ማለት ነው። ለምሳሌ ቀን ለ30 ደቂቃ ያህል ናፕ የምታደርጉ ከሆነ የምሽት እንቅልፋችሁን ያዛባል። በጣም ናፕ ማድረግ ካስፈለጋችሁ እንኳ ከ10 ደቂቃ በላይ ልትተኙ አይገባም። አምስተኛ፣ የእንቅልፍ ኪኒን መጠቀም። አሁን ለአብዛኞቹ እንቅልፍ እምቢ አለን በሚል የእንቅልፍ ኪኒን ይጠቀማሉ። ይህ ኪኒን ይዞባቸው የሚመጣው መዘዝ በጣም ከባድ ነው። ደጋግማችሁ የምትጠቀሙት ከሆነ ሰውነታችሁ ይለምደዋል ወይንም ይለማመደዋል። ከዛም ያለ እንቅልፍ ኪኒን እንቅልፍ ባይናችሁ አልዞር ይላል። በተፈጥሮ መተኛት ይከብዳችኋል። እንዲሁም የእንቅልፍ ኪኒንን ወስዳችሁ የምትተኙ ከሆነ በማግስቱ አቅም ማነስ ይገጥማችኋል። እንደውም ይሄ ኪኒን ከበዛ ደግሞ እስከ ሞትም ሊያደርሳችሁ ይችላል። ስድስተኛ፣ ስፖርት። ልክ ውሃ እንደ መጠጣት ስፖርት መስራትም ለጤናችን እጅግ አሪፍና ጠቃሚ ነው፣ እንዲሁም በጣም አስፈላጊ ነው። ነገር ግን ልትተኙ ስትሉ ስፖርት መስራት አይመከርም። ቢያንስ ከመተኛታችሁ 4 ሰዓት ቀደም ብላችሁ መስራት የተሻለ ነው። ምናልባት ሰውነታችሁ ማፍታታት የምትፈልጉ ከሆነ ከመሮጥ ይልቅ ወክ አድርጉ። ጅም ከመግባት ይልቅ ዋና ዋኙ። ለስፖርት አሪፉ ሰዓት ጠዋት ስለሆነ ከባባድ ስፖርቶችን ጠዋት ላይ ስሯቸው። ሰባተኛ፣ ጌም መጫወት ወይንም ሶሻል ሚዲያ መጠቀም። ለመተኛት አስባችሁ አልጋችሁ ላይ ወጥታችሁ ሞባይል ትነካኩ ይሆን? በእርግጥ ብዙዎች ሊተኙ ሲሉ ሞባይል ይነካካሉ። ይህ ደግሞ ከፍተኛ ችግር አለው፣ ምክንያቱም የሞባይሉ ላይት በአይናችሁ ላይ ጉዳት ያስከትላል። እንዲሁም ቻት ስታደርጉ ወይንም ጌም ስትጫወቱ በቀጥታ አይምሯችሁን ያነቃቃል። ለእንቅልፍ የሚረዳ ሆርሞን ሜላቶኒን የሚሰኘው ላይ ከፍተኛ ተጽዕኖ ያስከትላል። በዚህም እረፍት አልባ እንድትሆኑ ያደርጋችኋል።
ከዛም በትተኙም አይምሯችሁ የእንቅልፍ ሰዓት መሆኑን አምኖ አይቀበልላችሁም። በዚህም ምክንያት እንቅልፍ አይወስዳችሁም። ይህን ችግር ለመቀነስ ሞባይል ስትጠቀሙ ላይቱን ናይት ሙድ ማድረግ ይመከራል። እንዲሁም ጨረሩ በቀጥታ አይናችሁ ላይ ጉዳት እንዳያስከትል መነጽር ተጠቀሙ። ከምንም በላይ ግን የተሻለው አማራጭ ምንም ጌም አለመጫወት ወይንም ሶሻል ሚዲያ ልትተኙ ስትሉ አለመጠቀም ወይንም አለመነካካት ሞባይላችሁን ይመከራል። ቢቻላችሁ ስልካችሁን ካልጋችሁ አርቃችሁ አስቀምጡት። ስምንተኛ፣ ምቾት የሌለው ፍራሽ ላይ ወይንም አልጋ ላይ መተኛት። መኝታችሁ ምቾት የማይሰጣችሁ ከሆነ ለሊት ስትገላበጡ ነው የምታድሩት። እንዲሁም ለጀርባና ለግርህመም ይዳርጋችኋል። ምናልባት ወጪ ለመቆጠብ ብላችሁ የገዛችሁት ፍራሽና ትራስ ጎባጣ ባጣ ካለው ሰውነታችሁን ያጣምማል። በዚህም ምቾት ይነሳችኋል። ስለዚህ ለሊት እንቅልፍ እንዲወስዳችሁ፣ የቀን ውሏችሁ እንዲያምር፣ ለወደፊት ጤናማ ሆናችሁ ለመኖር ውድ ቢሆንም አሪፍ መኝታ ሊኖራችሁ ይገባል። ዘጠነኛ፣ የተሳሳተ አተኛኘት። ምናልባት ለማረፍ ብላችሁ ተኝታችሁ ከእንቅልፍ ስትነሱ ወገባችሁን አሟችሁ፣ አይናችሁ ቀልቶ፣ እግራችሁን ሸምቅቋችሁ ልትነሱ ወይንም ልነቁ ይችላል። ይህ የሚሆንበት ምክንያት ትክክለኛ የአተኛኝ ፖዚሽን ስላልተጠቀማችሁ ነው። ለምሳሌ ጥናቶች እንደሚያሳዩት በሆድ መተኛት አይመከርም፣ ምክንያቱም በጀርባችሁና በእግራችሁ ላይ ችግር ያስከትላል። በዚህም ቀን ምቾት ይነሳችኋል። የተሻለው የአተኛኝ ዘዴ በጀርባችሁ ትንሽ እግራችሁን ከፈት በማድረግ መተኛት ነው። እንዲሁም በጎን እግራችሁን ወደፊት 90 ዲግሪ አጠፍ አድርጋችሁ መተኛትም ይመከራል። አስረኛ፣ ስለ ቀን ውሏችሁ ማሰላሰል። ብዙዎች እንቅልፍ እምቢ የሚላቸው ስለ ቀን ውሏቸው አልጋ ላይ ሲወጡ ስለሚያስቡ ነው ወይንም ስለሚያሰላስሉ ነው። በተለይም መጥፎ የሥራ ቦታ ካላችሁ እሱን በማሰብ ልትጨነቁ ይችላል። ወይንም ከፍቅረኛችሁ ጋር ከተጣላችሁ ስትተኙ በሐሳብ እየመጣ ሊያስጨንቃችሁና እንቅልፍ ሊከለክላችሁ ይችላል። ይህ ሁኔታ የእንቅልፍ ጊዜያችሁን በከፍተኛ ሁኔታ ይሻማል፣ በማግስቱ አቅም አልባ ያደርጋችኋል። ስለዚህ መልካም መልካሞቹ ላይ ብቻ አተኩሩ። ልትተኙ ስትሉ ፈጣሪን አመስግኑ፣ ጸሎት አቅርቡ፣ መጥፎ ነገሮች የሚያስታውሷችሁን አስወግዱና በመልካም ነገሮች ተሞሉ። 11ኛ፣ ከበረዳችሁ። ምሽት ልትተኙ ስትሉ ከቀዘቀዛችሁ ቶሎ እንቅልፍ አይወስዳችሁም። ስለዚህ አየሩ ቀዝቃዛ ከሆነ ጓንትና ካልሲ መጠቀም ይመከራል። እየቀዘቀዛችሁ ተኝታችሁ ከእንቅልፍ ከነቃችሁ ቶሎ መልሶ አይወስዳችሁም። ስለዚህ ቅዝቃዜን ለማስወገድ የሚረዱ ልብሶችን ተጠቀሙ። እንዲሁም ከባድ ሙቀት ካለም ሙቀትን ተቃራኒ የሆኑ ቀለል ያሉ ልብሶችን መልበስ ይኖርባችኋል። 12ኛና የመጨረሻው፣ ቡና ወይንም ቡና መጠጣት። ቡና መጠጣት በርካታ ጥቅሞች አሉት። ነገር ግን ማታ የምትጠጡ ከሆነ እንቅልፋችሁን ይከለክላል። በቡና ውስጥ ካፌን የሚሰኝ ንጥረ ነገር ያለ ሲሆን ነርቦቻችሁን ያነቃቃል። ይህ ደግሞ በተፈጥሮ ሰውነታችሁ ለመተኛት ዝግጁ እንዳይሆን ያደርገዋል። ስለዚህ ጥናቶች እንደሚያሳዩት አንድ ሰው ቡናን ከመተኛቱ ከአምስት ሰዓት በፊት መጠጣት እንዳለበት ያስገነዝባሉ። ስለዚህ ከ9 ሰዓት እስከ 11 ሰዓት ባለ ጊዜ ውስጥ መጠጣት ትችላላችሁ። ከመሸ ከ12 ሰዓት እስከ 3 ሰዓት ባለው ውስጥ ግን ጠጥታችሁ መተኛት የለባችሁም። ልክ እንደ ቡና ሁሉ ካፌን ያላቸው ልክ እንደ ኮካ ያሉ መጠጦችንም መጠቀም የለባችሁም። እንዲሁም ኃይል ሰጪ መጠጦችንም አስወግዱ። በተጨማሪም አልኮል መጠጦች መጠጣትም በእንቅልፍ ላይ ከፍተኛ ችግር ያስከትላል። ስለዚህ ምሽት ላይ አልኮሎችን መጠጣት የለባችሁም። ጠዋት ስትነሱም ለድካምና አቅም ማነስ ይዳርጓችኋል። እንዲሁም ማታ የምትተኙበት ሰዓት ሁሌም ተመሳሳይ መሆን አለበት። ለምሳሌ ከምሽቱ 3 ሰዓት የምትተኙ ከሆነ ይህንን ሰዓት አስለምዱት። አለበለዚያ ግን ዛሬ 3 ሰዓት፣ ነገ 4 ሰዓት፣ ከዛ ከሌሊቱ 6 ሰዓት፣ በሌላ ቀን ደግሞ 7 ሰዓት እያላችሁ ዝብርቅርቅ ያለ ያተኛኝ ስርዓት የምትከተሉ ከሆነ የእንቅልፍ ሁኔታችሁ ይዛባል። ስለዚህ በተመሳሳይ ሰዓት ተኙ፣ በተመሳሳይ ሰዓት ሁሌም መነሳትን ተለማመዱ። ለአይምሯችሁ ደጋግማችሁ ይህንን ሰዓት ከነገራችሁት አላርምም አያስፈልጋችሁ፣ በተመሳሳይ ሰዓት እንቅልፋችሁ ይመጣል። በተመሳሳይ ሰዓት ደግሞ አላርምም ሳትሞሉ ወይንም ሰው ሳይቀሰቅሳችሁ ልክ ባሰባችሁበት ሰዓት ትነሳላችሁ። ውድ የሶሊቲዩብ አድማጮቻችን 12 የተሳሳቱ ድርጊቶች ምሽት ላይ ስለምናደርጋቸው ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን ከመጀመሪያ እስከ መጨረሻ ወዳችሁና ፈዳችሁ ስለተከታተላችሁን ከልብ እናመሰግናለን። ከመሰናበታችን በፊት ለሶሊቲዩብ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና እጠይቃለሁ።
ሐሳብ አስተያየታችሁን በኮሜንት ላይ አኖሩልን። ይህን ቪዲዮ ከወደዳችሁት ላይክ በማድረግ ለሌሎችም እንዲደርስ ሼር አድርጉላቸው። በሌላ ጊዜ ጥቃሚ መረጃ እስከምንገናኝ በእያላችሁበት ሰላም ፍቅር ጤና ለእናንተ ይሁን።